ለሳምንት ታግተው ከቆዩ 6 የወንጅ ስኳር ፋብሪካ ሰራተኞች ውስጥ 5ቱ ባለፈው ሳምንት አርብ ተገርለው መገኘታቸውን በሰዎቻቸው ገልጸዋል። ታጋቾቹን ለማስለቀቅ በታጣቂዎች ተጠየቀው የቤዛ ገንዘብ ሊከፈል በሂደት ላይ ያለ ፖሊስ ጣልቃ ገብቶ እንዳይከፈል አድርጓል ሲሉ የታጋጅ ቤተሰቦች ለአሜሪካ ድምጽ ተናግረዋል። በዚህ ምክንያት ታጣቂዎቹ ካገቷቸው 6 ሰዎች መካከል 5ቱ መግደላቸውና አንዱ ያለበት እንደማይታወቅም ገልጸዋል። ስለ ጥቃቱ ኮሮሚያ ክልልና ከምስራቅ ሸዋ ዞን አስተያየት ለማግኘት ያደረግነው ጥረት አልተሳካም። ኬኔዲ አባተ ተጨማሪ አለው። በኦሮሚያ ክልል ምስራቅ ሸዋ ዞን የወንጂ ስኳር ፋብሪካ ሰራተኞች የሆኑ 5 ሰዎች ለስራ እንደወጡ ከታገቱ በኋላ ባለፈው ሳምንት አርብ መጋቢት 6 ቀን 2016 ዓ.ም ምረት ተገድለው መገኘታቸውን የሟች ቤተሰብ አባላት ለአሜሪካ ድምጽ ተናግረዋል። አሁን ከሚገኙበት ቦታ አንጻር ማንነታቸው ቢገለጽ ለደህንነታቸው እንደሚያሰጋቸው የገለጹ የቤተሰብ አባል ስለሁኔታው እንደሚከተለው ያብራራሉ። 6 ሰዎች ነበሩ። እነሱ እዛው የዱበት ነው እንግዲህ የታገቱትና ከዛ ምንድነው ሲባል ገንዘብ ነው የሚፈልጉት። መጀመሪያ 600 ሺህ ብር አሉ በሰው፣ ከዛ በኋላ እንደገና 300 ሺህ ብር አሉ። ያንን ገንዘብ መስሪያ ቤቱ እንደ ህግ አይፈቅድም ብሎ ህዝብ ሰራተኛው በሙሉ እቃ ማሰባሰብ መሯሯጥ ጀመረ ልጆቹን ለማትረፍ። በዛ መሀል ከቤተሰብም ከምንም ገንዘቡ ተሰባስቦ ከእነሱ ጋር ግንኙነት አድርገን ገንዘብ ሰጥተን ለማስለቀቅ ሲባል የቤተሰብ አካል ይህ ወንጀል ነው ተብሎ ሁሉ እንዲያስተደርጉ ግንኙነቶች ሁሉ እንዲቆሙ ተደረገ። ያው ፌዴራል እነሱ እናስለቅቃለን በሚል ገብቶ ግጥሚያ ገጥመው ወንድሞቻችን በዛው ምክንያት ህይወታቸው አለፈ። ምንም ማድረግ አይቻልም እንግዲህ ከመቆጨት ከማገል ከመቃጠል በስተቀር የማትበቀለው ነገር። 6 ነበሩ፣ 5 ገደሏቸው። አንዱ አምልጧል ተብሏል፣ አንዴ ሞቷል ተብሏል። ጭራሽ ሌላ ስቅቅል ለቤተሰብ ያሰውዬ በህይወት ይኑር አይኑር እንደውም ለእናንተ ለምስክርነት እንደው በህይወት ተርፎ ቢገኝ ደስ ይለኛል። 5ቱ ግን ሞቶ አስክሬናቸውን ውሰድ ተባለ። አስክሬናቸውን ግዳምችን ከትላንቱ ደቀበር። እኚህና ሌሎች ለአሜሪካ ድምፅ አስተያየታቸውን የሰጡ ሰዎች ስለ ሁኔታው ሲናገሩ በአንድ ተሽከርካሪ ተሳፍረው የካቲት 29 ቀን 2016 ዓ.ም ለስራ ወደ ፋብሪካው የሸንኮራ ማሳ በማቅናት ላይ ከነበሩ ሰራተኞች መካከል ገቢያቸው ከፍተኛ ነው ተብለው የተገመቱ 6ቱ መታገታቸውንና ሌሎች መለቀቃቸውን ተናግረዋል። በታጣቂዎች የታገቱት 6ቱ ሰዎች በነፍስ ወከፍ 600 ሺህ ብር እንዲከፍሉ ከተጠየቁ በኋላ በድርድር 300 ሺህ ብር እንደተወሰነባቸውም ምንጮቹ አስረድተዋል። ዳሩ ግን ይኸው ገንዘብ ተሰባስቦ ለአጋቾቹ ለመስጠት በሂደት ላይ ያለ ፖሊስ ጣልቃ ገብቶ ክፍያው እንዳይፈጸም በመከልከሉ ከ6ቱ መካከል 5ቱ ተገድለዋል ሲሉ ለደህንነታቸው በመስጋት ማንነታቸውን እንዳንጠቅስ የጠየቁን አስተያየት ሰጪዎች አስረድተዋል። አንዱ ደግሞ የደረሰበት እንደማይታወቅ ጠቁመዋል። ሌላው በተመሳሳይ ምክንያት ስማቸው እንዳይጠቀስ የጠየቁ የቤተሰብ አባል የታጋች ቤተሰብ አባላት ባለፈው ሳምንት ረቡዕ የተሰበሰበውን የማስለቀቂያ ገንዘብ ለአጋቾቹ ለመክፈል ሲዘጋጁ በፖሊስ መያዛቸውን ተናግረዋል። ከማክሰኞ ብሩን ሰብስበን የሚፈልጉትን ብር በኋላ በ300 ሺህ ብር ተስማምተን በነፍስ ወከፍ እና ለሮብ ጠዋት ብሩን እንደና መሳና ቤተሰቦቻችን እንድንወስድ በዛ ተነጋገርን። እዛም ብሩ ተሰብስቦ 1.8 ሚሊዮን ብር ሲሆን በካሽ እየቆጠቆጠርን እያለ ላይ መጡ። ፖሊስ መጣ፣ ከነ ብራችን የያዘን ሮብ ቀን ሲይዙን ብር መያዝ መሰብሰብ እንደ ወንጀል እንደሚቆጠር አታውቁም ብሎ ወደ ፖሊስ ጣቢያ ይዘውን ሄዱ። አሰሩን። የተገረፈም አለ በብት ከየቤቱ 2 ሰው 1 ሰው ታሰረ። የተገረፈም አለ ብቻ በጅምላ ነገሮች እንደዛ አደረጉ። ወንጀለኛ በመርዳት በመደገፍ በሚል እንደዛ አደረጉ። ከዛም እነሱ ደግሞ አጋቾች ሐሙስ ቀን ይህን ነገር እንደሰሙ እዚህም ደግሞ ብሩ እንደተያዘ ከዚህ መረጃ ተነግሯቸዋል። ብሩ ቀጥታ ፖሊስ ጣቢያ ነው ተይዞ የገባው ከቤተሰቦቻችን ጋራ። ያንን ነገር በመያዝ ደግሞ አጋቾቹ ቤተሰቦቻችንን ከተነጋገርንበት ቦታ አንስተው ወደ ሌላ ቦታ ይወስዱና ህይወት እንዳጠፉ ተነገረ። ያው 5ቱ ሰዎች 6 ነበር የተያዘው። መኪና መጣ የድርጅቱ መጀመሪያ እንረዳለን እንትን እንላለን ማማከራ ያለው ድርጅት ሞት ሊያደረግ ነው ያው ቤተሰቦቻችን እንዳረፉ ነገሩን። አዘን በቃል እግዚአብሔር ነው ብለን ሁሉን ነገር ትፈናል። የሟቾቹ አስክሬን ሲገኝ ግድያው አሰቃቂ እንደነበረም አክለው ተናግረዋል። 7 ቀን 6 ቀን ሙሉ ከ60 ምናምን ኪሎ ሜትር በላይ በእግር አስጉዘዋቸዋል። በየጫካው እንዳሳደሯቸው እዛ የነበሩ ሰዎች በየአካባቢ ያሉ ሰዎች ይነግሩናል። እና በጣም አዝነናል። በጣም ማለት ሞት አንድ ነው፣ ግን እንዴት እንደዚህ ሰው ለምኖ ሞትን አንድን ሞትን ለምኖ እስኪሞት ድረስ የተለመኑትን ሞት እንኳን ሳይሰጧቸው ተሰቃይተው ነው ቤተሰቦቻችን የሞቱት። በስብሶ ባሉበት ማለት ነው መሳሪያ ብቻ ነው የሚያገኛቸው። በስለትም እንደተቆረጡ ሆስፒታልም ባለን የደም
እንዳየ ነው ነገር በጣም ነው ያዘን ነው በጣም ያዘን በጣም ከማላቹ አንደኛውን ሰው ያው ለሩት ለሽቆበት አይቶ ለማሮት መከሩ ይሁን እንደዛ ነው የሚሉት። አስተያየት ሰጪዎቹ እንዳስረዱት ግድያው የተፈጸመባቸው አምስቱም የፋብሪካው ሰራተኞች ወንዶች ሲሆኑ የቤተሰብ አስተዳዳሪም ነበሩ። ከሟቾቹ አራቱ ፋብሪካውን ለረጅም አመታት ያገለገሉ አንጋፋ ሰራተኞች ሲሆኑ ሌላው ወጣት ሰራተኛ እንደነበረ ተናግረዋል። አስተያየት ሰጪዎቹ አከባቢው ታጣቂዎች የሚንቀሳቀሱበት እንደሆነ ገልጸው በአሁን ወቅት የደህንነት ስጋት መኖሩን አክለው አመልክተዋል። በጉዳዩ ላይ ከመስራቅ ሸዋ ዞን አስተያየት ለማግኘት የዞኑ የህዝብ ግንኙነት ፊ ጋራ ስልክ ደውለን ቆይተን እንድንደውል ከነገሩን በኋላ ስልካቸውን ባለማንሳታቸው የዞኑ አስተዳዳሪ የእጅ ስልክ ደግሞ ጥሪ ባለመቀበሉ ሙከራችን አልተሳካም። የኦሮሚያ ክልል ምስራቅ ሸዋ ዞን በሰላማውያን ሰዎች ላይ በየጊዜው እገታና ግድያ ከመፈጸምባቸው ስፍራዎች አንዱ ነው። በዞኑ ቅርብ ጊዜ ከተፈጸሙ እገታዎችና ግድያዎች መካከል ባለፈው ወር የካቲት 11 ቀን በዝቋላ አምስት ገዳማውያን አባቶች ከታገቱ በኋላ አራቱ መገደላቸው ይታወሳል። በመታራ ከተማ አካባቢም ታሳስ 19 ቀን በተፈጸመ ጥቃት በአንድ ተሽከርካሪ ውስጥ 6 ሰዎች ሲገደሉ 10 ሰዎች ደግሞ ለቀናት ከታገቱ በኋላ መለቀቃቸውን መዘገባችን ይታወሳል። በጉዳዩ ላይ ከፌደራል መንግስት ኮሙኒኬሽን አገልግሎት ተጨማሪ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የኢትዮጵያ ንግድ ባንክ ባለፈው አርብ መጋቢት 6 2016 ዓ.ም ምረት በዲጂታል የባንክ ስርዓቱ ላይ ባጋጠመው ችግር ምክንያት ህገወጥ ግብይቶች እንደተፈጸሙበት አስታወቀም። ባንኩ ባወጣው መግለጫ ለይት ላይ አጋጥሟል ባለው ችግር የዩኒቨርሲቲ ተማሪዎች መሳተፋቸውን ገልጾ በአሁኑ ወቅትም በህገወጥ መንገድ የተወሰዱ ገንዘቦችን እያስመለስኩ ነው ብሏል። በዚህ ጉዳይ ላይ ያነጋገርናቸው በአዲስ አበባ ዩኒቨርሲቲ የፋይናንስና ኢንቨስትመንት ረዳት ፕሮፌሰር ዶክተር ሰዋል አባተ ችግሩን ሊያጋጥም እንደሚችል ገልጸው ክስተቱ እንዴት መረጃው እንዴት ወጣ የሚለውን ጨምሮ በባንኩ ላይ የነበሩ ክፍተቶችን ሊያሳይ የሚችል ነው ብለዋል። ያጋጠመው ሁኔታ ብሔራዊ ባንክን ጨምሮ ሁሉም የፋይናንስ ተቋማት የአሰራር ስርዓቶቻቸው እንዲፈትሹ ትምህርት የሚሆን ነው ሲሉ ተናግረዋል። በዚህ ጉዳይ ላይ ተጨማሪው እንደሚከተለው ይቀርባል። የኢትዮጵያ ንግድ ባንክ ባለፈው አርብ የገጠመው ችግር ከሳይበር ጥቃት ጋር የተያያዘ እንዳልሆነ ዛሬ በሰጠው መግለጫ አስታውቋል። ባንኩ መጋቢት 7 2016 ዓ.ም የዲጂታል የባንክ ስርዓት ላይ ባጋጠመ ችግር ምክንያት የባንኩን መደበኛ አገልግሎቶች ለተወሰኑ ሰዓታት ማቋረጡን በይፋዊ የማኅበራዊ ትስስር ገጹ አስታውቆ ነበር። አገልግሎቱ መልሶ የቀጠለው ባንኩ ዛሬ በሰጠው መግለጫ ደግሞ ችግሩ ከሳይበር ጥቃት ጋር የተገናኘ እንዳልሆነና በአሰራር ስርዓቶቹ ላይ በሚያደርገው ማሻሻያና ፍተሻ ምክንያት የተከሰተ መሆኑን አስታውቋል። ባለፈው አርብ መጋቢት 6 2016 ዓ.ም ሌሊት ላይ ያልተገባ የግብይት ሂደት በተለይም በዩኒቨርሲቲ ተማሪዎች በኩል ሲደረግ ነበር ያለው ባንኩ በኋላም በባለሙያዎቹ አማካኝነት ህገ ወጥ ያለውን የገንዘብ ዝውውር ለማስቆም መቻሉን በመግለጫው ጨምሮ ገልጿል። በዚህ ጉዳይ ላይ ያነጋገርናቸው በአዲስ አበባ ዩኒቨርሲቲ የፋይናንስና ኢንቨስትመንት ረዳት ፕሮፌሰር ዶክተር ሰዋል አባተ ባንኮች አሰራራቸውን በሚያዘምኑበት ወቅት እንደዚህ አይነት ክፍተቶች ሊያጋጥሙ ይችላሉ ይላሉ። ብዙ አይነት መረጃዎች በሶሻል ሚዲያም በተለያዩ ማህበራዊ ገጾችም እየወጡ ነው። ግን ዋናው የጉዳዩ ባለቤት ብሔራዊ ባንክ የሰጠው መግለጫ ለትናንትና እንዲሁም ደግሞ ዛሬ ንግድ ባንክ ከሰጠው መግለጫ ተነስተን ነገሩን ስናየው ጥቃት የደረሰ አይመስልም። ምንድን ነው እነሱ እንዳሉት እንግዲህ አጠቃላይ ያለውን የባንኪንጉን የሞባይል ባንኪንጉንም ሆነ ሌሎችን የቴክኖሎጂ ጋር ተያያዥነት ያላቸው የባንኩን የስራ ክፍሎች ሲስተሙን አፕዴት ለማድረግ ከወቅቱ ጋራ የተናበበና ጣጣመ ለማድረግ ስራ እየተሰራ በነበረበት ወቅት ነው እንግዲህ ክፍተቱ ተፈጠረ የተባለው። በዛን ሰዓት ሲስተሙ የራሱ ቼክ ኤንድ ባላንስ መካኒዝሙን ሉዝ አድርጓል። ምክንያቱም ኦልሬዲ ስራ ላይ ነው ያለው የነበረውን ስታተስ ኮ የነበረውን አሰራር ስርዓት ወደ ሌላ አሰራር ስርዓት እየቀየሩ በነበረበት ሰዓት እኔ ገንዘብ ላወጣ ብሄድ ካለኝ ገንዘብ በላይ እንዳይሰጥ የሚቀመጡ አልጎሪዝም የሚባል አለ እንግዲህ በሳይበር በኮምፒውተር ቴክኖሎጂ ቋንቋ ውስጥ። እዛ ውስጥ ያሉ የቋንቋ ወይም ደግሞ የቼክ ኤንድ ባላንስ የመቆጣጠሪያ ሲስተሞቹ ስራ ላይ አልነበሩም። እንዲሁ በሌላ ነገር ብናየው ጥበቃዎቹ እንቅልፍ ላይ ባሉበት ሰዓት ነው ሌባ ሊገባ የሚችለው። ስለዚህ ያን አጠቃላይ ሲስተሙን ዲፌንድ የሚያደርገው የሚከታተለው የሚቆጣጠረው አካል ጥገና ላይ በነበረበት ሰዓት ወይም ደግሞ ሲስተሙ አፕዴት በሚደረግበት ሰዓት ያለችውን ክፍተት ተጠቅመው ነው እንግዲህ እነዚህ ሰዎች ገንዘብ አወጡ የሚባለው። ነገር ግን ያጋጠመው ችግር መረጃውን ማናወጣ የሚለውን ጨምሮ የግልጽነት ጥያቄዎችን የሚያስነሳ ነው ሲሉ ዶክተር ሰዋል ይናገራሉ። ንግድ ባንክ በዛ ሰዓት እንደዛ አይነት ስራ ላይ መኖሩን እንዴት ኤክስተርናል የሆነው ማህበረሰብ ሊያውቅ ቻለ ነው ትልቁ ጥያቄ። እዛው ባንክ ውስጥ ያሉ ሰዎች መረጃውን ካላወጡት በዚህ ሰዓት ትልቅ ዘበኞች ተኝተዋል፣ ጠባቂ የለም እንደማለት ነው። ሲስተሙ ኦልሬዲ አፕዴት እየተደረገ ነው። ስለዚህ ኦፕሬሽኑ አንደኛ መቆም ነበረበት
በሌላ በኩል ስታየው እንደዚህ አይነት ስራ ላይ ከነበሩ ኤቲኤሞችም ሆኑ ሌሎች ኤሌክትሮኒክ ባንኪንጎች አገልግሎት እንዳይሰጡ ማድረግ ይቻል ነበር። ለምን አልሆነም ስትል ይሄ ነገር ጥቃት ነው እንዴ ወደሚለው ደግሞ እንድትሄድ ያደርጋልና ጉዳዩ ግልጽ ብሎ ይሄ ነው ብሎ የተቀመጠው ነገር የሚያሳምን አይደለም ከደረሰው ድርጊት አንጻር። የኢትዮጵያ ብሔራዊ ባንክ መጋቢት 7 2016 ዓ.ም ተመረጥ ባወጣው መግለጫ ሁኔታውን በቅርበት መከታተሉን ገልጾ ክስተቱ ንግድ ባንክ በገለጸው መንገድ የተፈጠረ መሆኑን አረጋግጫለሁ ብሏል። የሁሉም ባንኮች የፋይናንስ ስርዓት ላይም ክትትል እንደሚያደርግ ማስተዋቆ ደህንነታቸውም ጠንካራ እንደሆነ ገልጿል። ዶክተር ሷለ እንደሚሉት ግን ያጋጠመው ሁኔታ ብሔራዊ ባንክን ጨምሮ ሁሉም የፋይናንስ ተቋማት የአሰራር ስርዓቶቻቸው እንዲፈትሹ ትምህርት የሚሆን ነው። ሁልጊዜ በወጥነት በተከታታይነት ያላቸውን አጠቃላይ የሳይበር ወይም ቴክኖሎጂ ቤዝድ የሆኑን አገልግሎታቸውን ከጥቃት ለመከላከል የሚያስችሉ እርምጃዎችን መውሰድ ይጠይቃል። ይሄ አንዴ ብቻ የምትወስደው አይደለም፣ በየጊዜው ኮንቲኒየስሊ የሚሰራ ስራ የሚጠይቅ ነው እና ባንኮች ከዚህ ትልቅ ሌሰን ይወስዳሉ ብዬ አስባለሁ። ብሔራዊ ባንክም ይሄን እነዚህ ነገሮች መከናወናቸውን የሚከታተልበትን መንገድ እንደገና ቆም ብሎ እንዲያይ ብሎ የፈጠረለት ክስተት ነው ብዬ መውሰድ ይችላሉ። የኢትዮጵያ ንግድ ባንክ በመግለጫው ችግሩ በተከሰተበት ወቅት ተደርገዋል ያላቸውን ህገወጥ ግብይቶችና የተወሰዱ ገንዘቦችን የማስመለስ ስራ እያከናወነ መሆኑን ቢገልጽም አጠቃላይ የገንዘቡ መጠን ምን ያህል እንደሆነ ግን አልጠቀሰም። ክፍተቱ ባጋጠመበት ወቅት ሊደረግ የሚችለው የግብይት የገንዘብ መጠንም እንደሚገመተው ብዙ ሊሆን እንደማይችል ዶክተር ሰዋለም ይናገራሉ። እኔ እንግዲህ አሁን በዚህ ክስተት ምክንያት ጠፋ የሚባለው ገንዘብ እዚህም እዛም የተለያየ ቁጥር ይነሳልና ይሄ ዝም ብሎ ከግምት ያለፈ አይሆንም። አንደኛ ነገር በዛ ሰዓት ውስጥ እነዚህ ተማሪዎች ሊያስተላልፉት የሚችሉት የገንዘብ መጠን ምን ያህል ነው? በቀን አንድ ሰው ከባንክ ባንክ የሚያስተላልፈው ገንዘብ ምን ያህል ነው የሚለው ይታወቃል። አንድ ኤቲኤም ውስጥ ኤቲኤም ማሽን ውስጥ የሚቀመጠው የገንዘብ መጠን ይታወቃል። ያ ነገር ሀፕን ያደረገው ሌሊት በተወሰኑ ሰዓታት ኢንተርቫል ውስጥ ነው። ስለዚህ እኔ ከኔ አካውንት ወደ ሌላ አካውንት የላኩትን በዛች ሰዓት የተከናወኑትን ትራንዛክሽኖች ንግድ ባንክ ትሬስ ማድረግ ይችላል። ከሆነ አካውንት ብር ወጥቶ ወደ ሌላ አካውንት ሲገባ ያውቀዋል። በካሽ ሊወጣ የሚችልበት እድል በጣም ጠባብ ነው። ለምን ብትለኝ አንድ ሰው ከባንክ መውጣት የሚችለው 50 ሺህ ብር ነው በቀን። ይሄ ጉዳይ ከአንድ ቀን የበለጠ እድሜ የለውም። ጉዳዩ የተከናወነው ሌሊት ነው። ከጠዋቱ ጀምሮ ይሄን ሰርቪስ ንግድ ባንክ ብሎክ አድርጎታል። እጅ በቀደደ ውሻ ይገባል እንደሚባለው አይነት ክስተት ሊፈጠር ካልሆነ በስተቀር እኔ በሚባለው ገንዘብ መጠን ተመዝብሯል ብዬ ለመውሰድ ይቸግረኛል። ከጉዳዩ ጋር በተያያዘ ለሚነሱ ጥያቄዎች ምላሽ እንዲሰጡን የኢትዮጵያ ንግድ ባንክ የኮርፖሬት ኮሚኒኬሽን ዳይሬክተር አቶ አልሰና አሰፋን ጠይቀን በዛሬው ዕለት ከወጣው መግለጫ በተለየ ተጨማሪ የሚሰጡን መረጃ እንደሌለ ገልጸውልናል። ችግሩ ባጋጠመበት የዲጂታል አገልግሎቱ የተጠቃሚዎቹ ደንበኞቹ ቁጥር 32 ሚሊዮን ማለፉን ያስታወቀው ባንኩም በዚህም በተያዙ ዓመት 8 ወራት 10 ትሪሊዮን ብር የገንዘብ ዝውውር መደረጉን አስታውቋል።